ሊቨርፑልን ከክሪስታል ፓላስ ማንፊልድ ያገናኘው ጨዋታ 1-1 በሆነቻው ውጤት ተጠናቋል። ትላንትና ለክሪስታል ፓላስ ቀዳሚውን ግብ ያስቆጠረው ዊልፍሬድ ዛሃ ነው። ከዚያው ጂ ኑኔዝ በጣም ባስደናቂ መንገድ ትላንትና ሊቨርፑልን ከሽንፈት ታድጎ ወጥቷል። ክሪስታል ፓላስ በጨዋታው ያቀደውን ነው ትላንትና አሳክቶ ወጣው እና ፓትሪክ ቪራ ከጨዋታው አስቀድሞ በሰጠው ጋዜጣዊ መግለጫ እንግዲህ የመከላከር አደረጃጀታችን የጨዋታውን ውጤት ይወስነዋል እንዲል አስተያየት ሰጥቶ ነበርና ምን ገጥመው ሊቨርፑልን ነው በሊጉ አሊያም በአለም ካሉ በጣም ምርጥ ክለቦች መካከል አንደኛው ነው። ስለዚህ በእያንዳንዱ የመከላከል አደረጃጀታችን ውስጥ ጥንቃቄ ያስፈልገናል እና ለተጋጣሚዎቻችን ሶስቱ በጣም አስፈሪ የፊት መስመር አጥቂዎች ክፍተት መስጠት የለብንም እና በጣም በተጠጋጋ ቆመና ጨዋታውን ተከላክለንና በመልሶ ማጥቃት ለመጫወት እንሞክራለን የሚል አስተያየቱን ሰጥቶ ነበር። ትላንት በሚገባ ይህንን እቅድ አሳክቶ ወጥቷል ማለት ይቻላል። በተለይ እንዲያውም በስተመጨረሻ የዳርዊን ኑኔዝ አስደናቂ ግብ ትላንትና ምናልባት እንግዲህ ተቆጥሮ ባይሆን ኖሮ የሉዊስ ዲያዝ አስደናቂ ግብ ትላንት ተቆጥሮ ባይሆን ኖሮ እንግዲህ የተለየ ደግሞ ምንድን ነው ውጤት ልንመለከት እንችል ነበር። ትላንትና በፓላስ በኩል ትላንትና በኳስ ቁጥጥር በሙከራዎች በእንደዚህ አይነት መለኪያዎች ሊቨርፑል ፈጽሞ የተለየ ቡድን እና የበላይነትም ነበረው። ይህም ይጠበቅ ይመስለኛል ከጨዋታው ማስቀድሞ። ምንም ቢሆን ፓላስ በመጠኑ ከሊቨርፑል በጣም ዝቅ ያለ ቡድን ነው። ስለዚህ ከሊቨርፑል አይነት ደረጃው ላቅ ካለ ክለብ ጋር ሲጫወት አጥቅቶ ይጫወታል ተብሎ አይጠበቅም። ስለዚህ ከዚያ ይልቅ በጣም ፈጣን ተጫዋቾቹን ተጠቅሞ በመልሶ ማጥቃት ይጫወታል ተብሎ ነው የሚጠበቀው እና አሰልጣኙም ማስቀደም ያረጋገጡት ይህን ነው። ስለዚህ የሊቨርፑል በኳስ ቁጥጥርና በሙከራዎች የተሻለ መሆን ያን ያክል የሚደንቅ አይመስለኝም እና የፓላስን መከላከል ትላንትና በጣም አስደናቂ ነበር። ሊቨርፑሎች እንግዲህ ይህንን የመከላከል አጥር ሰብረው መግባት በጣም ተቸግረው ነበር። ትላንትና በ5-4-1 ነው አሰላለፍ ወደ ሜዳ የገባው የፓትሪክ ቬራ ቡድን እና በእያንዳንዱ የጨዋታ ክፍለ ጊዜ ይሄ አደረጃጀት አይሰበርም እና የመጨረሻ አምስት ተከላካዮች በየትኛውም ሁኔታ ውስጥ ቢሆን በመጨረሻ ታገኛቸዋለች። ቡድኑ ሲያጠቃም ይሆን ቡድኑ ሲከላከል የመጨረሻ አምስት ተጫዋቾች ቦታቸውን ጥለው አይሄዱም ነበር። በስተመጨረሻ የሚያጠቁት በቀሩት አምስት ተጫዋቾች ናቸው። የመከላከሉ ሚና እንዲወጡ የተሰጡ ወይም የገቡ አራት የአማካይ ስፍራ ተጫዋቾች አብዛኛውን የጨዋታ ክፍለ ጊዜ በመከላከል ያሳልፋሉ። ከዚያ ውጪ ዊልፍሬድ ዛሃ አብዛኛውን ጊዜ እንግዲህ ብቻውን ተነጥሎ የመልሶ ማጥቃትን ለመጠቀም በሜዳው ላይ በክሪስታል ፓላስ በኩል በማጥቃት ብቻውን የምንመለከተው በሁለት አሊያም በሶስት የሊቨርፑል ተከላካዮች ተከቦ የምናየው ተጫዋች እሱ ነበር እና በመጀመሪያዎቹ ደቂቃዎች ላይ የሚሰራ አይመስልም ነበር የፓላስ እቅድ እና ሊቨርፑል በጣም አስደናቂ ቁጥጥር ነበረው እና እያንዳንዱ የአየር ላይ ኳሶችን አስቀድሞ በነበሩት ደቂቃዎች ላይ ያሸንፍ ነበር። በኋላ ደቂቃዎች እየገፉ ሲመጡ እንዲያውም የኋላ የ1-1 ግንኙነቶችን በማሸነፍ የክሪስታል ፓላስ ተጫዋቾች በአጠቃላይ በጨዋታው ላይ የተሻለ ቁጥር ይዘው ነው ያጠናቀቁት ከሊቨርፑል ተጫዋቾች በተለየ እና ይሄ በጣም አስደናቂ ስትራቴጂ ነበር ትላንትና ሲከተል የነበረው እና ሊቨርፑል ከተከላካይ ጀርባ በሚጣሉ ኳሶች ረጃጅም ኳሶችን ለመጠቀም በጨዋታው ላይ ጥረት ሲያደርግ ነበር። በቀኝ በኩል መሐመድ ሳላህ እንደዚሁም አርኖልድ እና ሃርቪ ኤሊየት በተደጋጋሚ ረጃጅም ኳሶችን በመጠቀም በተለይ አርኖልድ የሚያሻማቸው ኳሶች ለዳርዊን ኑኔዝ እና ለሉዊስ ዲያዝ በጭንቅላት የሚገጩ ኳስ የግብ ዕድሎችን ለመፍጠር ይሞክር ነበር። ከዚያ ውጪ ለመሐመድ ሳላህ ከተከላካይ ጀርባ የሚጣሉ ረጃጅም ኳሶች ይደርሱት ነበር። ፈጣን ተጫዋች ነው እና በተደጋጋሚ ኳሶችንም ሲያገኝ ተመልክተነዋል። ግን ኳሱን ካገኘ በኋላ ይጠቀም የነበረበት መንገድ ግን የክሪስታል ፓላስ የመከላከል አደረጃጀት ምን ያክል የተቀናጀ እንደሆነ በደንብ የሚያሳይህ ነው እና በትክክል ትናንትና ተመልክተነዋል። እንግዲህ ሳላ ኳስ ከቀኝ መስመር ይዞ ወደ ውስጥ ሰብሮ ለመግባት ይሞክራል። ግን በስተመጨረሻ ፊት ለፊቱ ይጠብቁት የነበሩት ሁለት የክሪስታል ፓላስ ተከላካዮች ናቸው። አንደኛው ሚሼል ነው እና በአማካይ ስፍራ ላይ የነበረው ኢዜ ወደኋላ በጣም አፈግፍጎ በመጠጋት የሳላህን ሰብሮ መግባት ያስቆሙ ነበር። በተደጋጋሚ ኳሶች ብሎክ ይደረጋሉ እና አንዳንድ ሙከራዎችንም ያደርግ ከነበረ በጣም በተጣበበ ስፍራ ላይ ስለሆነ ኢላማውን የጠበቀ ማድረግ ተቸግሮ ነበር ትላንትና መሐመድ ሳላህ እና እንደዚህ አይነት በጣም አስደናቂ አደረጃጀት ነበር። ከዚያ ውጪ ዮዋኪም አንደርሰን እና ዋርድ በመሀል ተከላካይነት ትላንትና የተጣመሩት ሁለቱ ተጫዋቾች እነሱ ናቸው። ወደ ግራ ያደላል
ዮአኪም አንደርሰን ከዚያ ውጪ ዋርድ የሁነኛውን ይመሃል ይሄ በአምስት የተሰለፈውን ተከላካይ እንግዲህ ሶስቱን ምንድነው ይሄ ሁለት ሁለት ከግራና ከቀኝ ሆኖ እሱ መሃል ላይ ሁለቱን ክንፎች የሚያገናኙ ሁለቱን የመከላከል ጽንፎች የሚያገናኙ ተጫዋች እሱ ነበር እና በእንደዚህ አይነት ወቅት ላይ ኑኒየዝ መሃል ለመሃል ከሳላ አሊያም ከአርኖልድ የሚላኩ ኳሶችን በጭንቅላትም በግርም እንዳይጠቀም ሁለቱ ተጫዋቾች ዮአኪም አንደርሰን እና ዋርድ መሃል ላይ ያስገቡት ነበር እና በየትኛውም አጋጣሚ ቢሆን የኳስ ንክኪ ለማድረግ በጣም ሲቸገር ነበር። ከዚያ ይልቅ ረጃጅም ኳሶች እንዲያውም በክሮስ የሚሻሙት ኳሶች የሌላኛው የግብ ቋሚ ላይ በርቀት ሲሻሙት ላንትና በሚገባ ተመልክተናል እና እነሱን አርኖልድ ለመጠቀም ጥረት ሲያደርግ ነበር ማነው ሮበርትሰን ለመጠቀም ጥረት ሲያደርግ ነበር በዛኛው መስመር ላይ። ከዚያ ውጪ ዲያዝ በቁመት አጭር ነው ግን ከተከላካይ በጭንቅላት ከመገጨት አልፎ የሚመጡ ኳሶችን በግር በቮሊ መልኩ ለመጠቀም ጥረት ያደርግ ነበር ትላንትና። ግን እነዚህ ሁሉ ሙከራዎች በመጀመሪያዎቹ ደቂቃዎች ላይ ለሊቨርፑል የግብ ዕድል መሆን አልቻሉም ነበር። እንዳልኩት የግብ ዕድል አልፈጠረም ማለት አይደለም ግን በቂ አልነበረም ወደ ግብነት ለመቀየር በቂ አልነበሩም አብዛኞቹ ዕድሎች። እና የፓላስ የፍጹም ቅጣት ምት ክልል ውስጥ ኳስ በተደጋጋሚ ከዚህ ቀደም ከሌሎች ተጋጣሚዎች ጋር ያደርገው እንደነበረው ንክኪ ለማድረግ ትናንትና ሊቨርፑል ተቸግሮ ነበር እና በኋላ ላይ እንግዲህ በጣም ከፍተኛ ፍራስትሬሽን ውስጥ የነበረው ኑኒየዝ በስተመጨረሻ እንዲያውም በቀይ ካርድ ከሜዳ ወጥቷል 57ኛው ደቂቃ ላይ በዮአኪም አንደርሰንን በተደጋጋሚ ጫና ሲያደርግበት የነበረው ተጫዋች እሱ ነው እና በኋላ ልሁን በቴስታ በመማታት ተወጥቷል በጨዋታ አልተሳካለትም እና የመጀመሪያዎቹ ሁለት የሊቨርፑል የውጤት ጨዋታዎች ላይ ከማንቸስተር ሲቲ ጋር የነበረው የኮሚኒቲ ሺልድ የፍጻሜ ጨዋታና ከፉልሃም ጋር የነበረው የመጀመሪያ ሳምንት የፕሪሚየር ሊግ ጨዋታዎች ላይ ውጤት ቀያሪ የነበረው ተጫዋች ይሄ ነበር። ተቀይሮ እየገባ በሁለቱም ጨዋታዎች ላይ ግብ አስቆጥሯል ከዚያ ወጪ የመጨረሻ ኳስ አቀብሏል። እንዲያውም ሊቨርፑል ከፉልሃም ጋር ሁለት እኩል በተለያየበት ጨዋታ ሁለቱም ኳሶች ከሱ ግር የተገኙ ናቸው። አንዱን አስቆጠረ አንዱን ለመሐመድ ሳላ አመቻችቶ አቀበለ እና እንደዚህ አይነት በጣም አስደናቂ ተጽዕኖ በመጀመሪያዎቹ ጨዋታዎች ላይ አድርጎ የነበረው ኑኒየዝ ትላንትና እንግዲህ በክሪስታል ፓላስ መከላከል ተውጦ በስተመጨረሻ እንግዲህ በእልህ በተነሳ ጥፋት በቀይ ካርድ ከሜዳ ወጥቷል እና የመጀመሪያ አሰላለፍ ውስጥ መግባቱ ተገቢ ነበር ብዬ አምናለሁ። ምክንያቱም የመጀመሪያ ጨዋታዎቻቸውን ነጥብ የተጋሩት እና የዋንጫ የሚያነሱት በሱ አስደናቂ ብቃት ነው። ስለዚህ እንደዚህ አይነት አጀማመር ያደረገን ተጫዋች ምንም ጥያቄ የለውም ቋሚ አድርገው መጀመር ነበረባቸው። ትላንትና የርገን ክሎፕ ግን በስተመጨረሻ ያገኙት ውጤት በጣም በተቃራኒ ሆኗል ከተጫዋቹ እና እንግዲህ ፕሪሚየር ሊግ በጣም የተለየ ሊግ ነው። እንደዚህ አይነት ስሜታዊነትን መቆጣጠር የማይችል ከሆነ በጣም ከባድ ነው እና ሊቨርፑል በጣም በተቸገረበት ጨዋታ ላይ እንደዚህ ማድረጉ ደግሞ በጣም የተለየ ነበር። ትላንት በክሪስታል ፓላስ በኩል በጣም አስደናቂ የነበረው ተጫዋች ኤቤሬች ኢዜ ነው። ብቻውን ትላንትና 7 ድሪብሎችን አድርጓል። ሊቨርፑል እንደ ቡድን 10 ድሪብል ያደረገው በሙሉ 90 ደቂቃው እና ምን ያክል የተለየ ምሽት እንዳሳለፈ ኤቤሬች ኢዜ ማሳያ ይመስለኛል። ከዚያ ውጪ ዊልፍሬድ ዛሃ 32ኛው ደቂቃ ላይ የክሪስታል ፓላስን የመሪነት ግብ ሲያስቆጥር ባስደናቂ መንገድ አርኖልድንና ፋቢኒዮን ያለፈበት መንገድ በሁለቱ ተጫዋቾች ተይዞ ነበር ግን በተለይ ፋቢኒዮን ያለፈበት መንገድ በጣም ያስደንቅ ነበር እና የመጨረሻ ኳሱም በጣም ታይሙን የጠበቀ ጊዜውን የጠበቀ ፓስ ነበር ለዛሃ ያደረገው እና የመጨረሻ ኳሶችን ካገኘ ማይመረው ዛሃ ትላንት ማነው ፓላስን መሪ አድርጎ ነበር ግን አልቀጠለም ይሄ መሪነት። በሁለተኛው አጋማሽ እንዳልኩት ሁለቱም ክለቦች በተመሳሳይ አቀራረብ ነው በድጋሚ የገቡት። በሊቨርፑል በኩል ምንም አይነት ለውጥ አልተመለከትንም። ምናልባት አንደኛው ችግር የሚመስለኝ ትላንትና የቲያጎ አልካንታራ ያለመኖር በደንብ ሊቨርፑልን ያጎደለው ይመስለኛል። እንደዚህ ጥቅጥቅ ብለው የሚከላከሉ እና አብዛኛው ሜዳ ውስጥ ያሉ ተጫዋቾችም የመከላከል ሚና የሚሰጡ ቡድኖችን ሲያገኝ ወይም ሊቨርፑል ሲገጥም እድሎችን ይፈጥር የነበረው በጣም አስደናቂ ፓሶች አልካንታራ እንደነበረ እናስታውሳለን። የመጨረሻ ምንድነው ረጅም ፓሶቹ በጣም ያለቀላቸው ናቸው ለአጥቂዎች። ከዚያ ውጪ ምንድነው በመስመሮች መካከል የሚሰጣቸው ኳሶች በጣም አስደናቂ ናቸው ግን ትላንት ይህንን እድል የሚፈጥር አማካኝ አልነበረም። በመጀመሪያ አሰላለፍ ውስጥ ገብቶ የጀመረው ሚልነር ነበር። እድሎችን አግኝቷል እሱ ግን ማስቆጠር የሚችልባቸውን ግን ያን ያክል ለቡድኑ በተለይ በማጥቃት ያን ያክል አቅም ጨምሯል ብዬ አላምንም እና ትላንትና ለሁሉም በእንደዚህ አይነት መንገድ ይሄኛው ጨዋታ ተጠናቋል። እንግዲህ ትላንትና ክሪስታል ፓላስ አቻ በሆነ ውጤት ጨዋታውን አጠናቋል እና ምናልባት ትላንትና ይሄንን ጨዋታ በሊቨርፑል ተሸንፎ ቢሆን ኖሮ በሊጉ ከማንቸስተር ዩናይትድ ከኤቨርተንና ከዌስትሃም ቀጥሎ ሁለት ተከታታይ ጨዋታዎችን ተሸንፎ የጀመረ አራተኛ ክለብ ይሆን ነበር ግን ትላንትና
እንግዲህ ከዚህ ተርፏል። ሊቨርፑል ሁለተኛ ተከታታይ ጨዋታውን ነው ትላንትና ያስመዘገበው። በሊጉ 12ኛ ደረጃ ላይ ነው የሚገኘው። ትላንትና ቻ መውጣቱን ተከትሎ የመጀመሪያ ሁለት ጨዋታዎችን ያሸነፉት ማንቸስተር ሲቲ እና አርሰናል አስቀድመው እንዳልኩት የሊጉ መሪ ናቸው። ባስቆጥሯቸው የግብ መጠኖች ነው የሚለያዩት። ሊቨርፑል ቀጣይ ሳምንት ሰኞ በኦልድ ትራፎርድ ማንቸስተር ዩናይትድን ይገጥማል። ምናልባት እንግዲህ የውድድር አመቱን መጥፎ ጉዞ መቀልበስ መጥፎ አጀማመር መቀልበስ የሚችልበት እድል ካለው ጥሩ ተጋጣሚ ይመስለኛል ማንቸስተር ዩናይትድ ለሊቨርፑል። ምክንያቱም አሁን ላይ በጣም በትንንሽ ክለቦች እየተሸነፈ ያለ ክለብ ነው። ከዚያ ውጪ ባለፉት የመጨረሻ 5-6 ግንኙነቶች ሊቨርፑል ማንቸስተር ዩናይትድ ላይ በጣም ብዙ ግቦችን እያስቆጠረ ጭምር ነው የሚያሸንፈው እና ባለፈው አመት የነበረው ውጤት እንኳን መቼም ብዙዎቻችን የምንረሳው አይደለም። በመጀመሪያው አጋማሽ ብቻ 4 ግቦችን አስቆጥሮ 4-0 ያሸነፈበትን ጨዋታ እና እንደዚህ አይነት በጣም ጥሩ ሪከርድ አለው በቅርብ አመታት በየርገን ክሎፕ ስር ማንቸስተር ዩናይትድ ላይ። ስለዚህ የሊቨርፑል ደጋፊዎች አሁን እንግዲህ የቡድናቸውን መጥፎ ውጤት መቀልበስ የሚያለሙት በማንቸስተር ዩናይትድን በማሸነፍ ነው እና የማንቸስተር ዩናይትድ ድል መቼም ማን ነው ሊቨርፑል ማንቸስተር ዩናይትድ ላይ የሚያስመዘግበው ድል ሁልጊዜም የአንድ ጨዋታ ውጤት ብቻ አይደለም፣ የአመታት የቂም በቀልም ነው እና የሊግ ዋንጫውን 20 ጊዜ እና 19 ጊዜ ያነሱት በጣም አንጋፋ ክለቦች ሁለቱ ናቸው። ስለዚህ ተፎካካሪነታቸው ለአመታት የዘለቀ ነው እና በየትኛውም ሁኔታ ውስጥ ቢሆን ማንቸስተር ዩናይትድ እንዲያው በየትኛውም ድክመት ውስጥ ቢሆን በሊቨርፑል መሸነፍ አይፈልግም እና ሊቨርፑሎችም ማንቸስተር ዩናይትድ በየትኛውም ዝቅታ ላይ ሆኖ ቢያሸንፉት ትንሽ ቡድን እንዳሸነፉ አይቆጥሩም። ስለዚህ ማንቸስተርም በተቃራኒ ሊቨርፑል በጣም በወረደበት አመታት ላይ ሲያሸንፉ ትንሽ ክለብ እንዳሸነፈ ቡድን አልነበረም ሪያክት የሚያደርጉት እና ምን ያክል ባላንጣነቱ ከፍ እንዳለ የሚያሳይ ይመስለኛል እና በቀጣይ ሳምንት በኦልድ ትራፎርድ ይገናኛሉ። ለሁሉም እንግዲህ ይሄ ጨዋታ በጣም የሚጠበቅ ነው። ትላንትና በብዙ ነገሮች በተለይ በአንድ ለአንድ ግንኙነት በጣም የተሻለ የነበረው ክሪስታል ፓላስ ሊቨርፑልን ነጥብ አስጥሎ ወጥቷል። የስፔን ላሊጋ ትላንትና ጨዋታዎች ተደርገዋል። ሄታፌ ከአትሌቲኮ ማድሪድ ያደረጉት ጨዋታ በአትሌቲኮ ማድሪድ 3-0 አሸናፊነት ተጠናቋል። አልቫሮ ሞራታ ትላንትና 2 ግቦችን አስቆጥሯል። ከዚያ ውጪ አንቷን ግሪዝማን ተቀይሮ ገብቶ በጣም አስደናቂ ግብ ትላንት በጨዋታው ላይ አስቆጥሯል። ፖርቱጋላዊ ጆዋ ፌሊሽ ትላንትና የአሲስት ሃትሪክ ሰርቷል። በጣም አስደናቂ ምሽት ነበር ትላንትና ያሳለፈው። ከዚያ ውጪ እንግዲህ እንዳልኩት ግሪዝማን ከ20-25 ርቀት ገደማ በጣም ድንቅ ግብ ነው ትላንትና ያስቆጠረው እና ምናልባት እንግዲህ ያለፉትን 2-3 ዓመታት ተቸግሮ የነበረው ግሪዝማን ዘንድሮ አዲስ አጀማመር አድርጓል እና ምን ያህል ይቀጥላል የሚለው ነው ጥያቄ የሚሆነው። ግን ትላንትና በጨዋታው ላይ በጣም ጥሩ እንቅስቃሴ አድርጓል። ተቀይሮ ከገባ በኋላ አስደናቂ የቅጣት ምት ኳስ እንደዚሁ ሞክሮ በግብ ጠባቂ ተመልሶበታል እና ትላንትና ለአትሌቲኮ ማድሪድ እና ከክለቡ ጋር በጣም ጥሩ ጊዜ ያላሳለፉት ተጫዋቾችም ትላንት ጥሩ አጀማመር ያደረጉበት ነው። ሞራታ በክለቡ ጥሩ ጊዜ አሳልፎ አያውቅም እውነት ለመናገር እና በተደጋጋሚ በውሰት ከክለቡ ውጭ ሲያጫውቱት እንደነበረ እንደዚሁም እናስታውሳለን። ባለፈው ዓመት በዩቬንቱስ ነበር በውሰት ያሳለፈው። አሁን እንግዲህ ጥሩ አጀማመር አድርጓል። ምናልባት ለሱም ለክለቡም በጣም ጥሩ ይመስለኛል። ተጫዋቹ መሸጥ ይፈልጋሉ። ስለዚህ እንደዚህ አይነት አጀማመር በውድድር አመቱ ማድረግ ለተፈላጊነቱ ለሱም ጥሩ ነው እና ክለቡም ጥሩ ገንዘብ ያገኛል የሚሸጠው ከሆነ። ፈላጊዎቹም በደንብ አይናቸው መጣል ይጀምራሉ። ለሁሉም ጥሩ አጀማመር አድርገዋል። ሄታፌ ትላንትና የተለመደው አይነት የመከላከል ጥንካሬው አልነበረም አብሮት በሁሉም ረገድ። በአትሌቲኮ ማድሪድ የበላይነት የተጠናቀቀ ጨዋታ ነበር እና በመከላከሉም ደካማ ነበር ሄታፌ፣ በማጥቃቱም በዚያው ልክ በጣም ደካማ ሆኖ ተመልክተነዋል። ምናልባት አንድ በጣም ፈታኝ ኳስ ብቻ ነው በጨዋታው ላይ ሙከራ ሲያደርግ የተመለከትኩት። በአጋጣሚ ጨዋታውን ተመልክቼው ነበር፣ ግን እዚህ ግባ የሚባል እንቅስቃሴ አላደረገም ትላንትና ሄታፌ። ሪያል ቤቲስ ትላንትና ኤልቼን 3-0 አሸንፏል። ሁዋንሚ 2 ግብ አስቆጥሯል። ከዚያ ውጪ ቦርሃ ኢግሌሲያስ ሌላኛውን የሪያል ቤቲስ ግብ ያስቆጠረ ተጫዋች ነው። ትላንት አስቀድሞ በጊዜ ኑዋንኮ 16ኛው ደቂቃ ላይ በኤልቼ በኩል በቀይ ካርድ ወጥቷል እና የቁጥር ብልጫውን በሚገባ ትናንትና ሪያል ቤቲስ ተጠቅሞ ይህንን ጨዋታ እንግዲህ አሸንፎ ወጥቷል። በጣም በቀላል በሆነ መንገድ በሁሉም ነገር የተሻለ ቡድን ነበር ሪያል ቤቲስ። እንዳልኩት የቁጥር ብልጫም ስለነበራቸው ያን ያክል ፈታኝ ጨዋታ አልነበረም። አትሌቲክ ቢልባኦ ከማዮርካ ያደረጉት ጨዋታ ትላንት 0-0 በሆኗቸው ውጤት ተጠናቋል። ቢልባኦ እድለኛ አልነበረም። ጥሩ እድሎች ነበሩት፣ ግን ወደ ግብነት መቀየር አልቻሉም ብዙዎቹ እድሎች። በጣሊያን ሴሪያ ትላንትና ዩቬንቱስ ከሳስኦሎ ያደረጉት ጨዋታ በዩቬንቱስ 3-0 አሸናፊነት ተጠናቋል። አንሄል ዲማሪያ ትላንትና በጣም ቆንጆ ጎል ያስቆጥሯል። ከዚያ ውጪ
ዱሳን ቪላሆቪች በፍጹም ቅጣት ምትና በጨዋታ በጣም አስደናቂ ግብ አስቆጥሯል። ሁለት ግቦችን አስቆጥሯል። ዲማሪያ ትላንትና በጣሊያን ሴሪአ የመጀመሪያ ጨዋታው ነው ለሊቨርፑል ያደረገው። አጀማመሩ በጣም ድንቅ ነው። ትላንትና በዚህ የሚቀጥል ከሆነ እንግዲህ የዩቬንቱስ ደጋፊዎች የዲባላ መልቀቅ በሚገባ ያስረሳቸዋል ብዬ ተስፋ አደርጋለሁ። እንደዚሁ እንግዲህ ቪላሆቪችም ትላንትና በጣም ድንቅ ጅማሩ ነው ያደረገው እና በባለፈው የውድድር ዓመት አጋማሽ ላይ ወደ ክለቡ ከመጣ በኋላ በፊዮረንቲና ያለውን አይነት አቋም አላሳየንም። ምናልባት እንግዲህ ዘንድሮ አጀማመሩ በጣም ጥሩ ነው እና በዚህ የሚቀጥል ከሆነ የዩቬንቱስ የዋንጫ መንገድ በጣም በጣም ጥሩ ይመስለኛል። ላለፉት ሁለት ዓመታት የስኩዴቶ ዋንጫ ማንሳት አልቻለም። በኢንተር ሚላን እና በኤሲ ሚላን ተነጥቋል። ስለዚህ ከሁለት ዓመት በኋላ ዳግም የስኩዴቶ ዋንጫ ማንሳት የሚችልበት እድል ካለው እንግዲህ የዘንድሮ ውድድር ዓመት አንደኛው ይመስለኛል። በጣም ጥሩ አጀማመር ነው ያደረገው። እንዳልኩት ማሲሚላኖ አሌግሪ የተወሰኑ የአሰላለፍ ለውጦችን የጨዋታ መንገድ ቅርጻቸውን ለውጠዋል እና ከጨዋታው በኋላ ትናንትና ምን ያክል ለድሉ አስፈላጊ እንደነበር የጨዋታ ቅርጽ ለውጣቸው ከጨዋታው በኋላ ተናግረዋል እና በእያንዳንዱ ጨዋታ ላይ እንግዲህ ፍሌክሲቢሊቲን ጨምሮ የሚቀርቡ ከሆነ እንደዚህ ምንም ጥያቄ የለውም ዘንድሮ እንደ ባለፉት ዓመታት ሁሉ ኢንተር ሚላን እና ኤሲ ሚላን የዋንጫ ተፎካካሪነታቸውን ያስቀጥላሉ ተብሎ ነው የሚጠበቀው። ግን ዩቬንቱስም ካለፉት ዓመታት በተሻለ መልኩ በዋንጫ ፉክክር ውስጥ ይቆያል ተብሎ ነው የሚጠበቀው። ሁለቱ ክለቦች በተለይ ኢንተር ሚላን እና ኤሲ ሚላን ባለፉት ሁለት ዓመታት የሊጉ በጣም አስደናቂ ክለቦች ናቸው። ሚላን ዘንድሮ ኬሴን ብቻ ነው በዝውውር መስኮቱ የለቀቀው በነጻ ዝውውር። ከዚያ ውጪ ኦሪጊ እና ካቴሌርን አምጥቷል። በጣም ጥሩ ዝውውሮችን የፈጸመው ኢንተር ሚላን ሉካኩን ዳግም ወደ ክለቡ አምጥቷል። ስለዚህ ጥሩ ፉክክር በጣሊያን ሴሪያ ሊኖር እንደሚችል እንደዚሁ ይጠበቃል። ናፖሊ ትላንትና ሄላስ ቬሮናን ገጥሞ 5-2 በሆነ ውጤት አሸንፏል። ላዛኛና ሄንሪ የሄላስ ቬሮናን ግቦች አስቆጥረዋል። ላዛኛ አስቀድሞ ግብ አስቆጥሮ ቬሮናን መሪ አድርጎ ነበር። በኋላ ላይ እንግዲህ ትላንትና ቬሬቴሊያ ቫራቴሊ ግብ አስቆጥሯል። ከዚያ ውጪ ኦሲሚሄን፣ ዜሌኒስኪ፣ ሮቦትካና ፖሊታኖ የናፖሊን የማሸነፊያ ግቦች አስቆጥረዋል። በመጀመሪያው አጋማሽ እድሎችን በመፍጠር በጣም የተቸገረ ናፖሊን ተመልክተን ነበር። ምናልባትም የኢንሲኘና የመርተንስ መውጣት ቡድኑን ክፉኛ ጉድሎታል በሚል በመጀመሪያው አጋማሽ በደንብ እንድንታዘብ አድርጎ ነበር። ግን በሁለተኛው አጋማሽ ከስህተቶቹ የተማረው ናፖሊ እድሎችንም በመጠቀም በጣም ስል ሆኖ ቀርቦ ነበር እና ጥሩ ሁለተኛ አጋማሽ አሳልፎ ጨዋታውን አሸንፎ ወጥቷል። በአውሮፓ ቻምፒዮንስ ሊግ የማጣሪያ ጨዋታዎች ዛሬ ምሽት ይደረጋሉ። ሁሉም ጨዋታዎች ምሽት 4 ሰዓት ላይ ነው የሚደረጉት። ሬንጀርስ ከፒኤስሲቪ፣ ኮፐንሃገን ከትራብዞን ስፖር፣ እንደዚሁም ቦዶ ግሊምት ከዳይናሞ ዛግሬብ ዛሬ በቻምፒዮንስ ሊጉ የቅድመ ማጣሪያ ጨዋታ የምድብ ድልድል ውስጥ ለመግባት የሚደረጉ ጨዋታዎች ናቸው። የአጫጭር ጉዳዮችን እንመልከት። ዲያጎ ካርሎስ ጉዳት አጋጥሞታል ተብሏል። የተረከዝ ጅማት መበጠስ ነው ያጋጠመው ጉዳት። ባለፈው ሳምንት ቅዳሜ ኤቨርተንን 2-1 ባሸነፉበት ጨዋታ ላይ እንግዲህ ጉዳት አስተናግዶ እንደወጣ እናስታውሳለን። ከጨዋታው በኋላ ስቴቨን ጄራርድ ተረከዙ አካባቢ ነው ጉዳቱ፣ ስለዚህ በጣም ሊያሳስብ እንደሚችል ይሰማኛል የሚል ስጋቱን ገልጾ ነበር በጨዋታው ከጨዋታው በኋላ እና አሁን ተጨማሪ የኤምአርአይ ምርመራ ተደርጎለት ነበር ተጫዋቹ እና እስከ 6 ወራት ከሜዳ ሊርቅ ይችላል ተብሏል። ይሄ ተጫዋች በክረምት የዝውውር መስኮት ነበር ከሴቪያ 26 ሚሊዮን ፓውንድ አውጥተው ያስፈረሙት እና በመከላከሉ ላይ እንግዲህ በጣም ጥሩ ዝውውሮችን ካደረጉ ክለቦች መካከል በተለይ ይሄኛው ዝውውር በጣም በብዙዎች ሲሞገስ ነበር። ግን ገና 2 ጨዋታዎችን ብቻ አድርጎት በቀደም ዕለት እንግዲህ በጣም አሰቃቂ ጉዳት አጋጥሞት ወጥቷል። ጄራርድ ወደ ገበያ ለመውጣት እንግዲህ የሚገደድ ይመስለኛል። አሁን ላይ በቡድኑ ውስጥ ያሉት ሁነኛ ተከላካዮች ታይረን ሚንግስ እና ካሉም ቻምበርስ ናቸው። ሚንግስ ከጄራርድ ጋር ጥሩ መግባባት ላይ አይደለም የሚገኘው፣ ከቡድኑ አምበልነት አንስቶታል። ስለዚህ ችግሩን ለመፍታት ሊጠቀምበት ይችል ይሆናል። ግን በዘላቂነት ከተጫዋቹ ጋር ተስማምቶ የውድድር ዓመቱን በሙሉ ወይም ይህንን የመጀመሪያውን የውድድር ዓመት አጋማሽ በሱ ያጠናቀቃል ተብሎ አይጠበቅም እና ዝውውር ሊፈጽም እንደሚችል ከወዲሁ እየተጠበቀ ነው የሚገኘው። ፊፋ የህንድ እግር ኳስ ፌዴሬሽንን አግዷል። የሶስተኛ ወገን ጣልቃ ገብነትን በተመለከተ ነው እንግዲህ ትላንትና ይህንን እገዳ መጣሉ የተሰማው። የዓለም ከ17 ዓመት በታች የሴቶች የዓለም ዋንጫ በህንድ ነበር ይዘጋጃል ተብሎ የነበረው። ስለዚህ ፌዴሬሽኑ መታገዱን ተከትሎ ይህንን የ17 ዓመት በታች የዓለም ዋንጫም ህንድ አታዘጋጅም ተብሏል። የህንድ ከፍተኛ ፍርድ ቤት የቀደሙ የፌዴሬሽን አመራሮችን በማገድ 3 አዳዲስ አባላትን ሾሞ ነበር የእግር ኳስ ፌዴሬሽኑን እንዲያስተዳድሩ እና ይሄ በእስያ እግር ኳስ ማህበራትም እንደዚሁ በፊፋም ተቀባይነት አላገኘም እና ችግሩን እንዲፈቱ የቀነ ገደብ ተሰጥቷቸው ነበር አመራሮችን ወደ ቦታቸው እንዲመልሱ። ግን
ያንን አላደረገችም ህንድ እና በዚያ ምክንያት እገዳ ተጥሎባታል። እንግዲህ ፊፋ ጠንካራ ህግ አለው ከዚህ ከሶስተኛው ወገን ጣልቃ ገብነት ጋር በተያያዘ። የፊፋ አባል ሀገራት ፌዴሬሽኖች ከህግና ከፖለቲካል ጣልቃ ገብነት ነጻ እንዲሆኑ ይደነግጋል። ስለዚህ በዚያ መሰረት ይሄ ቅጣት ተጥሏል። ቶማስ ቱኸል እና አንቶኒዮ ኮንቴ በእንግሊዝ እግር ኳስ ማህበር ክስ ተመስርቶባቸዋል። እሁድ በለንደን ደርቢ ጨዋታ ላይ እንግዲህ ሁለቱ አሰልጣኞች አሳይተውት የነበረው ግብግብ በጣም አስደናቂ ነበር። የብዙዎችን ትኩረት የሳበ ነበር ከጨዋታውም በላይ። በጨዋታው ወቅት እንደዚሁም ከጨዋታውም በኋላ ሁለቱ አሰልጣኞች እንግዲህ ያልተገባ ባህሪ አሳይተዋል በሚል የእንግሊዝ እግር ኳስ ማህበር ክስ መስርቶባቸዋል። አስቀድሞ ጨዋታውን ቼልሲ ይመራ ነበር እና በኋላ ላይ ሆይቤ በጣም አስደናቂ ግብ ሲያስቆጥር የአንቶኒዮ ኮንቴ ደስታ አገላለጽ በጣም የተለየ ነበር እና ወደ ቼልሲ የአሰልጣኝ ቡድን አባላት ሄደው ነበር እንግዲህ ደረታቸውን እየደቁ ደስታቸውን ሲገልጹ የነበረው እና ይሄ ያስቆጣቸው ቶማስ ቱኸል ፊት ለፊት ሄደው ተጋጭተዋቸዋል እና በኋላ ደግሞ ልክ ጨዋታው ሲጠናቀቅ ሲጨባበጡ ቶማስ ቱኸል እጃቸውን ጎትተው አስቀርተዋል የአንቶኒዮ ኮንቴን እጅ። እና ለምንድን ነው እንደዚህ ያደረገው ሲባሉ ከጨዋታው በኋላ ትክክለኛ ነገር አይደለም ያደረገው፣ ምክንያቱም አንድ ምንድነው ከጨዋታው መጠናቀቅ በኋላ አሰልጣኞች አይን ላይን ተያይተው ነው መጨባበጥ ያለባቸውን። ኮንቴ ያንን አላደረገም፣ እጁን ብቻ ነው የላከልኝ፣ ስለዚህ አይን ላይ መተያየት ነበረብን፣ ለዛ ነው ጎትቼ ያስቀርሁት የሚል አስተያየት ሰጥቷል። በጣም ከፍተኛ ግርግር ነበር። ተጫዋቾች፣ ሌሎች የዳኞች ቡድን አባላት እንግዲህ ከፍተኛ ትግል አድርገው ከመሰናዘር አድነዋቸዋል ሁለቱም። ግን በጣም ግብግቡ የሚያስደንቅ ነበር እና ለሁሉም እንግዲህ አሁን ምርመራ ምንድነው ክስ ተመስርቶባቸዋል እና ምላሽ የሚኖራቸው ከሆነ እስከ ሐሙስ ድረስ ቀነ ገደብ ተሰጥቷቸዋል ሁለቱ አሰልጣኞች ምላሻቸውን እንዲያቀርቡ። ከዚያ ውጪ ቶማስ ቱኸል ከጨዋታው በኋላ ስለ ዳኛው አንቶኒ ቴይለር እንግዲህ አስገራሚ አስተያየት ሰጥተዋል። ተመልከቱ እንግዲህ በቀጣይ ሳምንት እኔ ቡድኔን በቴክኒካል ኤሪያ ላይ ተገኝቼ አልመራም፣ እሱ ግን ጨዋታ ይዳኛል እና ይሄ የሚገርም ነው በሚል አስተያየት ሰጥቶ ነበር። ከዚያ ውጪ ከዚህ በኋላ አንቶኒ ቴይለር የቼልሲን ጨዋታ እንዳይመራ በሚልም አስተያየት ሰጥቶ ነበር እና ይህም አስተያየት ተገቢ አይደለም በሚል አሁን ኤፍኤው እንደዚሁ ምርመራ እንደጀመረበት ተሰምቷል። ግን የብዙዎችን የእግር ኳስ ቤተሰብ ትኩረት የሳበው የሁለቱ አሰልጣኞች ግጭት እንግዲህ አልፎ አልፎ በፕሪሚየር ሊጉ ይታያል፣ አዲስ አይደለም። የሁለቱ አካላት ጆዜና ቬንገር በአንድ ወቅት ሲገፋፉ ተመልክተናል ለጸብ ተጋብዘው እና ኮንቴ ደግሞ በተደጋጋሚ ይህን ያደርጋሉ። ከጆዜ ጋር በአንድ ወቅት በተመሳሳይ የቡድናቸው ግብ ሲያስቆጥር ጆዜ ማንቸስተር ዩናይትድ እያሉ ደስታቸውን ጆዜ ፊት ሄደው ምክትሎቻቸው ፊት ሄደው ገልጸዋል እና ከዚያ በኋላ ጆዚ ተነስተው ይህንማ ልታገስም በሚል ተጣልተዋል እና እንደዚህ ያደርጋሉ። ግን አሁን ቅጣት ይጠብቃቸዋል ተብሎ ነው የሚጠበቀው። ሁለቱም አሰልጣኞች ቀይ ካርድ ተመልክተዋል። ስለዚህ በቀጣይ ቡድኖቻቸውን አይመሩም በሊጉ የሚደረጉ ጨዋታዎች ላይ እና ይሄ በጣም ትልቅ እጦት ይመስለኛል ለቶተንሃምም ለቼልሲ። ሁለቱ አሰልጣኞች በቴክኒካል ኤሪያው ላይ እረፍት ከሌላቸው አሰልጣኞች መካከል የሚጠቀሱ ናቸው። በእያንዳንዱ እንቅስቃሴ ላይ ቡድኖቻቸውን የሚመሩ የቡድናቸውን አደረጃጀት ከቴክኒካል ኤሪያው ሳይርቁ አመራር እና ለተጫዋቾቻቸው እንደዚሁ ቁጣም ተግዛጽም የሚሰጡ አሰልጣኝ ናቸው እና እነሱ ናቸው። የቀጣይ ሳምንት ጨዋታዎቻቸው ምን ይመስላሉ የሚለው እንግዲህ የሚጠበቅ ነው። ማንቸስተር ዩናይትድ ማታስ ኩንሃን ከአትሌቲኮ ማድሪድ ለማስፈረም 45 ሚሊዮን ፓውንድ አቅርቧል ተብሏል። እንግዲህ ዩናይትድ ይህንን ተጫዋች የሚያሳካ ከሆነ በዝውውሩ ትልቅ ዝውውር ነው ብዬ አልጠቅሰውም እኔ በግሌ፣ ምክንያቱም በነ ሞራታ የነ ጆዋ ፌሊሽ እና የነ ግሪዝማን ተጠባባቂ የሆነ ተጫዋች ነው። በአትሌቲኮ ማድሪድ ቤት ብራዚላዊ ነው እና ብራዚላውያን ብዙ ጊዜ እንግዲህ በየክለቦቻቸው ይወደዳሉ ይባላል። እሱን ለመጨመር ካልሆነ ያን ያክል የተለየ ተጫዋች ነው ብዬ አላምንም እኔ በግሌ። ለሁሉም ዩናይትድ ይህንን ተጫዋች ለማስፈረም በጣም በጥሩ የድርድር መንገድ ላይ እንዳለ እየተነገረ ነው የሚገኘው። በባለፈው የውድድር አመት እንግዲህ በላሊጋው 29 ጨዋታዎችን አድርጓል። 6 ግቦችን ያስቆጠረው 7 ግብ የሆኑ ኳሶችን አመቻችቶ አቀብሏል። በቅድመ ውድድር በጣም የተሳካ ጊዜ ያሳለፈው ማንቸስተር ዩናይትድ በሊጉ መጥፎ አጀማመር አድርጓል እና አሰልጣኙም አሁን ጥያቄ እየተነሳባቸው ነው። ለሁሉም ይህን ተጫዋች ሊያስፈርሙ ነው ተብሏል።